የቻይና ንግድ ምክር ቤት አምቡላንስን ጨምሮ በድምሩ 20 ሚሊዮን ብር የሚያወጡ ግብዓቶች ለየካ ኮተቤ አጠቃላይ ሆስፒታል ድጋፍ አደረገ። የካ ኮተቤ ሆስፒታል ኮቪድ-19 ኮሮና ቫይረስ በኢትዮጵያ ከተከሰተበት ጊዜ አንስቶ በቫይረሱ የተያዙ ሰዎችን በመቀበልና ተገቢውን የሕክምና ክትትል በማድረግ ላይ ይገኛል። የጤና ሚኒስቴር ዴኤታ ወይዘሮ ዓለም ፀሐይ ጳውሎስ ሆስፒታሉ የተጣለበትን ኃላፊነት በብቃት ለመወጣት ይህንን መሰል ድጋፍ ማግኘቱ ወሳኝ ሚና አለው ብለዋል። በድምሩ 20 ሚሊዮን የሚገመት ግብዓት ነው ዛሬ ድጋፍ ያደረጉት። እንግዲህ ይሄ ድጋፍ ለየካ ኮተቤ ሆስፒታል ነው የተደረገው። የካ ኮተቤ ሆስፒታል ሁላችንም እንደምናውቀው የመጀመሪያው ኮቪድ-19 ወደ ሀገራችን እንደገባ ህክምና የጀመረ ተቋም ነው። አሁን ሌሎች ተቋማት በሀገራችን ውስጥ ቢኖሩ በመጀመሪያ አገልግሎቱን የጀመረ አሁንም ድረስ አመትን በሙሉ ዘልቆ ዛሬም ላይ የኮቪድ ህክምና ሙሉ በሙሉ እየሰጠ ያለ ተቋም ስለሆነ ብዙ ተገልጋዮችም የሚፈሱበትና ብዙ የጽኑ ህሙማን ህክምናም እየሰጠ ያለ ተቋም ስለሆነ ድጋፉ ለማዕከሉ ለማህበረሰባችን በጣም ጠቃሚ ነው ብለን እናምናለን። የህክምና ባለሙያዎችም እለት ተዕለት እንደሚያስተላልፉት መልእክት የኮሮና ቫይረስ ስርጭት መስፋፋት ዜጎችን ለህልፈተ ህይወት እየዳረገ መሆኑን በመጥቀስ ማዕከላት ለህክምና የሚሆኑ ቁሳቁስ እጥረት እያጋጠማቸውም ነው ብለዋል። ሚኒስቴር ዴኤታዋ ጤና ተቋሞቻችን በጣም ጫና እየተፈጠረባቸው ነው ያለው። ተቋሞቻችን ጫና ከመፈጠሩም በላይ ብዙ ዜጎችን በኮቪድ እያጣን ያለ ነው። በጣም ብዙ ማህበረሰብ እያጣን ያለ ነው። ይሄ ደግሞ እጅግ በጣም የሚያሳቅቅ ነው። ከፍተኛ እጦትም ነው ለሀገርም ጭምር። መከላከል በምንችለው ችግር ግን ስንጋለጥና ስንሞት በጣም ያሳዝናል ማለት ነው። ስለዚህ ማህበረሰባችን ጋር የሚታየው መዘናጋት እጅግ በጣም ትልቅ ዋጋ እያስከፈለን ያለው ጤና ተቋሞቻችን ባለሙያዎች እንግዲህ አመት ሙሉ ኮቪድ ህክምና ማዕከል ውስጥ እየሰሩ ያሉ ባለሙያዎች ትልቅ የስነ ልቦና ጫናም ጭምር ነው እያደረባቸው ያለው። በህብረተሰቡ ዘንድ ያለው መዘናጋት ከዚህ የከፋ ችግር ሊያስከትል ስለሚችል የተቀመጡትን የመከላከልና የመቆጣጠር ፕሮቶኮሎች ተግባራዊ ማድረግ አስፈላጊ መሆኑን የህክምና ባለሙያዎች አሳስበዋል።